ሰላም ጥና ስጥልን የተወደዳችሁ የሀገሪ ቴሌቪዥን ተከታታዮች እንደምንቆይታችኋል ከሀገሪ ቴሌቪዥን የለቱን አባይት ራስ ጉዳዮች ወደ ወደናንተ መናደርስበት ሀገሪ ዜናችን ተጀምሯል ዜናዎቹን ያቀርብኩኝ ሳምሶን ገብሩ አብሬያችሁ ቆይታ አድርጋለሁ ከኛ ጋር ሆኑ ቀዳሚ ወደ ምን አድርገው ጉዳይ ስንሻገር በመንግስት ተቋማትና በግለሰቦች ደረጃ ተከማይተው አገልግሎት የማይሰጡ ብረታ ብረቶችን በመሰብሰብ በድጋሚ ጥቅም ላይ ለመዋል ታቅዷል ተባለ ይህ ውሳኔ ሀገሪቱ ብረቶችን ከውጪ ስታስገባ የምታወጣውን የውጭ ምንዛሬ ለመቀነስ ያለመ ነው ተብሏል ዮሴፍ ከበደም ኢትዮጵያ ባለፉት ሁለት ዓመታት ብረታ ብረቶችንና የብረት ምርት ግባቶችን ከውጭ ለማስገባት ከ2.5 ቢሊዮን ዶላር በላይ ወጪ አድርጋለች ሀገሪቱ አሁን ባለችበት እየድገት ጎዳና የኮንስትራክሽንና የኢንዱስትሪ ዘርፉ ፍላጎት እያደገ በመምጣቱ ወጪው በየጊዜው እንደሚጨምር ይጠበቃል በመሆኑም ይህን ከፍተኛ የውጭ ምንዛሬ ለማስቀረት በተለያዩ ተቋማት ከአገልግሎት ውጭ እየሆኑ ቁርጥራጭ ብረታ ብረቶች የማያገለግሉ ተሽከርካሪዎችና ማሽነሪዎችን በደጋሚ ጥቅም ላይ ለመዋል መወሰኑን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ተናግረዋል በመንግስት ተቋማት በልማት ድርጅቶች በዩኒቨርሲቲዎች በግልም ቢሆን የኢትዮጵያ ሀብት ነውና በእያንዳንዱ ጓዳ ባክያርድ ያለው ቁርጥራጭ ብረት ያገለገሉ ማሽኖች መኪኖች መንግስት ባስቀመጠው የግዢ ኤጀንሲ የፌዴራል ግዢ ኤጀንሲ ባስጠን ፋይናንስ ሚኒስትር ና ማየድ ሚኒስትር አንድ ለሁንን ባስጠና ነው ዋጋ ለአምራች ፋብሪኮች ብቻ በቀጥታ እንዲሸጥ መንግስት ወስኗል የመንግስትም ሆኑ የግለ ተቋማት ያገለገሉ የተሽከርካሪ መለዋውጫዎችና በውዳቂ ብረታ ብረትነት የሚወገዱ ማሽነሪዎችን በኪሎ 51 ብር ከ25 ሳንቲም ቁርጥራጭ ሆኖ ብረታ ብረቶችን በኪሎ 64 ብር እንዲሁም የካስታይረን ብረቶችን በኪሎ በ51 ብር ከ75 ሳንቲም ለብረታ ብረት አቅላጭ ኢንዱስትሪዎች ብቻ እንዲሸጡ የተቆሙት ሚኒስትሩ ከየተቋማቱ የሚሰበሰቡ ብረቶች ለቀጣይ ሁለት ዓመታት የሚወጡትን የውጭ ምንዛሪዎችም ያስቀራሉም ብለዋል የአዲስ አበባ ቤቶች ቢሮ ያለው ብረት የዱሮ የባቡር መንገድ ከአዲስ አበባ ተነስቶ አማራን አቋርጦ ኦሮሚያን አቋርጦ ድርዷ ሶማሊያን አቋርጦ ጅቡቲ የሚሄድ የዱሮ የብረት ብረት እሱ ብቻ ሚሊየንስቶን እኛ አሁን ያለንበት መስሪያ ቤት ና የእኛ ተጠሪ ተቋማት ያላቸው ብረት በጣም ብዙ ነው እና በትንሹ እኛ የገመት ነው ለሁለት አመት ተከታታይ ኢትዮጵያ ውስጥ ያለው የቁርጥራጭ ብረት ለፋብሪካዎች በቂ ነው እሱ ማለት ምን ማለት ነው ለሚቀጥሉት እለት አመታት ኢትዮጵያ በትንሹ ሁለት ጥ5ምስት ቢሊየን ዶለር ሳናወጣ በሀገራችን ውስጥ ባለው ቀደም ብሎ በገባው አገልግሎት ውጭ የሆነውን እሱን ፋብሪካዎች ማንቀሳቀስ እንችላለን ይህ እጥረቱን በጊዜዊነት ለመፍታት የተወሰደ እርምጃ ሲሆን ሀገሪቱ ያላትን የብረት ሀብት በዘላቂነት እንድትጠቀም ለማስቻል በተለያዩ አካባቢዎች ጥናት እያካሄዱ መሆኑንም ገልጸዋል አለም አቀፉ የገንዘብ ተቋም የዓለም ኢኮኖሚ ከፊቱ ጠንከር ያለ አደጋ ተጋርጦበታል አለ ተቋሙ በሪፖርቱ እንዳመላከተው በጦርነት በኮቪድ-19 ወረርሽኝና ተያያዥ ምክንያቶች የሀገራት ኢኮኖሚ ሊዳከም እንደቻለ ገልጿል በ2023 ኑሮ ለዜጎች ከባድ ይሆናል ሲልም ትንበያውን አስቀምጧል ሙሉጌታ በላይ ዝርዝር አለው የዋጋ ግሽበት የኃይል ዋጋ ማሻቀብ የዓለምን ኢኮኖሚ ወደ ውድቀት እየመራ መሆኑን አለም አቀፉ የገንዘብ ድርጅት አይምኤፍ በሪፖርቱ አመላክቷል በጦርነት በተለያዩ ሀገራት የወለድ ምጣኔ እየጨመረ መምጣቱ እንዲሁም የዋጋ ግሽበት የኃይልና የምግብ ዋጋ ለዜጎች የሚቀመስ መሆን እንዳይችሉ አድርጓል ብሏል ድርጅቱ በሪፖርቱ ይህ ብቻ አይደለም በአለም አቀፍ ደረጃ የፋይናንስና የምጣኔ ሀብቱ ላይ ከፍተኛ አደጋ እንዲደቀንም አድርጓል ብሏል ምናልባትም እንደ አሜሪካ ቻይና እና የአውሮፓ ሀገራት ያሉ ጠንካራ ኢኮኖሚ ያላቸው የሚባሉ ሀገራት ይህንን ፈተና ሊቋቋሙ ይችሉ ይሆናል ሲል በተቋሙ የሚሰሩ የምጣኔ ሀብት ምሁራን ተናግረዋል ከዚህ ባለፈ ግን በአለም አቀፍ ደረጃ የዜጎችን ህይወት እየፈተነ ያለው የዋጋ ግሽፈት ገና ከዚህም በላይ ከፍ ማለቱ አይቀርም ብለዋል በ2023 ይህ ችግር ሊጎላ እንደሚችልም ከወዲሁ ተጠቁሟል የአሜሪካ ኢኮኖሚ ከከፍተኛ ወለድ ምጣኔ ጋር እየታገለ መሆኑ የተፈጥሮና የነዳጅ ዋጋ መጨመር በአውሮፓ ሀገራት ላይ ከፍተኛ ተጽዕኖ እያሳደረ መቀጠሉ እንዲሁም በኮቪድ-19 ቫይረስ ምክንያት ከሁለት ዓመት በላይ የእንቅስቃሴ ገደብ በቻይና እንደተጣለ መቆየቱ በዚህም በርካታ ኢንዱስትሪዎች ከስራ ውጪ መሆናቸው ሌላው የዓለም ኢኮኖሚ ከፊቱ አስፈሪ አደጋ እንዲጋረጥበት ያደረጉ ምክንያቶች ናቸው ሲል አይኤምኤፍ በሪፖርቱ አመላክቷል ባሳለፍ ነው ሐምሌ ወር በ2023 በዓለም አቀፍ ደረጃ የሚኖረው የምርት እድገት 29 በመቶ ይሆናል ተብሎ ተተንብዮ ነበር አሁን ግን ይህንን ትንበያውን በማውረድ የቀጣይ ዓመት የዓለም ኢኮኖሚ 27 በመቶ ይሆናል ብሏል ያለፈው አመት በተለይም ኮቪድ-19 አስመልክቶ የተወሰዱ እርምጃዎች እየቀለሉ መምጣታቸውን ተከትሎ የዓለም ኢኮኖሚ ስድስት በመቶ እንደነበር በመግለጽ በ2022 ግን ይህ መጠን ወደ 32 በመቶ ዝቅ እንደሚልም አሳውቋል በዓለም አቀፉ የገንዘብ ድርጅት የገንዘብና የካፒታል ማርኬት ዳይሬክተር የሆኑት ቶቢሲያን አንድሪያን ከሮይተርስ ጋር በነበራቸው ውይይት የዓለም ኢኮኖሚ እንዲህ አይነት ቀውስ ውስጥ መቼ ገባ የሚለውን በሙሉ አንደበት መናገር ይቸግራል ይህንን ለመመለስ ምናልባትም አስርት ዓመታትን ወደ ኋላ በመሄድ በአለም ላይ ተከስተው የነበሩ በርካታ ጦርነቶችን መመልከት አለብን ብለዋል በዚያው ልክ የነበረውን ከፍተኛ የዋጋ ግሽበት እንዲሁም መፈተሽ ይገባል ሲሉ ተናግረዋል አይምፍ አቀፍ ደረጃ የኢኮኖሚ መቀነስ አይኤምኤፍ በሚቀጥሉ ዓመት የዓለም ኢኮኖሚ ሁለት በመቶ የመቀነስ እድሉ ምን ያህል ይሆናል የሚለው በመቶኛ ሲቀመጥ 25 በመቶ ይሆናል ሲል ትንበያውን አስቀምጧል